የኤኬቲዩብ ተከታታዮች እንኳን በሰላም ወደዚህ ክላስሩም መጣችሁ። አዲስ ለሆናችሁ ስሜ አብርሃም ይባላል። ዛሬ አንድ ቀለል ያለ የእንግሊዘኛ ቋንቋ ርዕስን ለማየት እንሞክራለን። ይህንን ርዕስ በሌሰን 53 ስር ዘርዘር አድርገን እናጠናዋለን ማለት ነው። ሌሰን Lesson 53. Okay. All right. So Lesson 53. Lesson 53. English for hotel staff. Okay. ይህንን ርዕስ በጣም በተደጋጋሚ እንድንመለከተው ጥያቄ ያቀረባችሁልኝ ልጆች አላችሁ። በጣም በተደጋጋሚ እዚህ ጉዳይ ላይ ችግር ክፍተት አለብኝ። ስለዚህ ይህንን ርዕስ በሰፊው እስቲ እንመልከተው ብላችሁ የጠየቃችሁኝ ልጆች አላችሁ። እንግዲህ ለእናንተ ጥሩ መልስ ይሆናል ብዬ እገምታለሁ። በደንብ ትኩረት ሰጣችሁ ተከታተሉ። ቀላል በሆነ መልኩ ለማየትና ኤክስፕሬሽኖችን ለእናንተ ለማስተላለፍ እሞክራለሁ። ተከታታይ ክላሶች ይኖሩታል። ስለዚህ እነዛን ኤክስፕሬሽኖች ደግሞ ወረቀት ላይ በመጻፍ ቶሎ ከስር ከስሩ ቶሎ ቶሎ ማጥናት ያስፈልጋል ማለት ነው። English for hotel staff. Okay. English. English for hotel staff. Okay. እንግሊዘኛ የተለያዩ ቦታዎች ላይ የተለያየ አገላለጾች ያሉት ቋንቋ ነው። ሆቴል ውስጥ ስትሄዱ የተለየ ባህሪ ያለው፣ እንዲሁም ታክሲ ውስጥ ስትገቡ የተለየ ባህሪ ያለው፣ የተለያየ ቦታ ላይ ብቻ የተለያየ አገላለጾች አሉት። አሁን ሆቴል የሚለው ብዙዎቻችሁ ሆቴል የሚለውን ነገር ታውቁታላችሁ። ስታፍ የሚለው ነገር ነው ትንሽ እንግዳ ሊሆንባችሁ የሚችለው። ሆቴል ስታፍ ማለት በሆቴል ውስጥ ያሉ የሚሰሩ ሰራተኞች፣ እነሱ ሆቴል ስታፍ ይባላሉ። እነዚህ ሰራተኞች ብዙ አይነት የስራ መደብ አላቸው። ዋና ዋና የስራ መደቦችን ለማየት እንሞክር እስቲ። ስታፍ ሜምበርስ የሚባሉ ሆቴል ውስጥ ያሉ ስታፍ ሜምበርስ የሚባሉ እነማን ናቸው? ስታፍ ሜምበርስ። ኦኬ፣ ስታፍ ሜምበርስ። ስታፍ ሜምበር የሚባሉ ሆቴል ውስጥ እነማን ናቸው የሚለውን እስቲ በዝርዝር እንመልከት። ምን የሚባል አለ? ዶርማን የሚባል አለ። ኦኬ፣ ዶርማን DORMAN ዶርማን። ዶርማን ማለት አንዳንድ ልጆች የሚተረጉሙት ትርጉም አለ። ዶር የሚለውን በር ይሉና ማን የሚለውን ሰው፣ የበር ሰው ብለው የሚተረጉሙ አሉ። እንደዛ ለማለት አይደለም። ዶርማን የሚለው በተለያየ ወይም ደግሞ ተነጣጥሎ ሳይሆን ቃሎች የሚተረጎሙት በአንድ ላይ ነው የሚተረጎሙት። ዶርማን ማለት ጥበቃ ለማለት ነው። ጥበቃ። ኦኬ፣ በጥበቃ ስራ ላይ ያለ ሆቴል ውስጥ በሆቴል ውስጥ የሚዘዋወር በአብዛኛው በሆቴሉ በር አካባቢ የሚቆም ሙሉ ሱፍ ግጥም አድርጎ የለበሰ፣ አንዳንድ ጊዜ ደግሞ ከረባት ያደርጋሉ። ኦኬ፣ በአደጉት ሀገራት እንደ አሜሪካ እንዲሁም ደግሞ እንደ ካናዳ ባሉ የአደጉት ሀገራት እነዚህ ሰዎች በጣም የብዙ ሙያ ባለቤቶች ናቸው። በጣም ብዙ የተማሩ ናቸው። 2 ዲግሪ 3 ዲግሪ ያላቸውም ሰዎች ዶርማን ሆነው የሚያገለግሉ አሉ። በጣም በርካታ መረጃዎችን ለተለያዩ ሰዎች የሚሰጡ፣ ሁልጊዜ የሚያነቡ፣ ሁልጊዜ ጋዜጣዎችን የሚከታተሉ ዶርማን ሁልጊዜ በየቀኑ የሚከታተላቸው መረጃዎች አሉ። የዌዘሩ ሁኔታ ምን ይመስላል? ኦኬ፣ ዌዘር በየቀኑ ብቻ ሳይሆን ዛሬ ላይ ሆኖ የነገውን ዌዘር ወይም ደግሞ የነገውን የአየር ንብረት፣ የሳምንቱን፣ የአስር ቀኑን አየር ንብረት ቀድሞ የሚያጠና ቀድሞ የሚያቅ በተፈጠረለት ቴክኖሎጂ አማካኝነት ለእንግዶች በዛ ሆቴል አካባቢ ለሚዘዋወሩ ሰዎች ሙሉ መረጃ የሚያቀርብ ጥያቄ ሲጠየቅ የማይደናገር በአካባቢው ያሉ በዛ በሆቴል አካባቢ ያሉ ካፌዎችን እንዲሁም ደግሞ ተመሳሳይ ሆቴሎችንም የሚያቅ የከተማውን አጠቃላይ ካርታ
በደም ባድርጎ ያወቀ ታታሪ የሆነ ሰው ነው ዶርማን ኦኬ ተበቃ ወይም በሚል ቢጠራም ቅሉ ነገር ግን በጣም ብዙ ነገሮችን የሚሰራና የሚያቅ ምስጉን የተከበረ ሰራተኛ ነው ዶርማን ኦኬ ኦራይት ሶ ቤል ቦይ የሚባል ደግሞ አለ ቤል ቦይ ኦኬ ቤል ቦይ ቤል ቦይ አሁን ይቺ ቤል የምትለዋ ደውል እንዲሁም ደግሞ ቦይ የምትለዋ ደግሞ ልጅ እንደዛ አድርገው የሚተረጉሙ ሰዎች ሊኖሩ ይችላሉ ነገር ግን ትርጉሙ እንደዛ አይደለም ቤል ቦይ የሚለው የስራ መደብ ወይም ደግሞ ቤል ቦይ የሚባለው የስታፍ ሜምበር በአብዛኛው ምንድነው ስራው ምንድነው ተግባሩ የሚለውን ስንመለከት የተለያዩ ቦርሳዎችን የሚቀበል ቦርሳዎችን ተቀብሎ በር የሚከፍት እንዲሁም ደግሞ ያንን የተቀበለውን ቦርሳ ካስተመሩን ተከትሎ ሆቴል ውስጥ ያረፈውን ሰው ተከትሎ ሆቴሉ በር ድረስ አድርሶ እንዲሁም ደግሞ ያንን ቦርሳ በአግባቡ ለሰውየው የሚያስረክብ እርሱ ቤልቦይ በመባል ይጠራል ኦኬ የተለያዩ የስራ መደቦች አሉት ቦርሳ የሚቀበላ ቦርሳ ይቀበላል ቦርሳ ይቀበላል ኦኬ ኦኬ ቦርሳ ይቀበላል በሪ ከፍታል በሪ ከፍታል በሪ ከፍታል በጣም በርካታ የቤልቦይ ተግባራት አሉ ኦኬ ሶ ቤልቦይ በዚህ አይነት ሁኔታ ልትወስዱት ትችላላችሁ ጃኒተር የሚባል ደግሞ ሌላ የስራ መደብ ውስጥ ገብተው የሚሰሩ አሉ JANITOR ጃኒተር ኦኬ እነዚህ ጃኒተር የሚባሉ ግለሰቦች ደግሞ ሆቴል ውስጥ የስታፍ የሆቴል ስታፍ ሜምበር ናቸው ሆቴል ውስጥ እንደ ዶርማን እንደ ቤልቦ የራሳቸው የስራ መደብ ያላቸው ናቸው እነዚህ የጽዳት ስራን የሚሰሩ የጽዳት ሰራተኞች ናቸው ሰራተኛ ጃኒተር ይባላል ኦኬ እንዲሁም ደግሞ ሪሴፕሽኒስት በመባል ደግሞ የሚጠራ ሌላ የስራ መደብ ያለው ግለሰብ አለ በአብዛኛው እነዚህ ሪሴፕሽኖች ሴቶች ሆነው ሲሰሩ መመልከት የተለመደ ነው ሴቶች ናቸው በአብዛኛው ወንዶችም ይሆናሉ እነዚህ እንግዳ ሲመጣ የመጣው እንግዳ የያዘበትን ክፍል የሚያጣሩ የሚያረጋግጡ የስልክ ጥሪዎችን የሚመልሱ እንዲሁም ደግሞ የተለያዩ እንግዶች በዛ በሆቴል ውስጥ ሲዘዋወሩ ሰላም የሚሉ ተቀባዮች ግሪት የሚያደርጉ እንደምን አደርሽ ሰላም ነው ሆይ ሰላም ነሽ ሆይ ብለው በደንብ የተደበረ ሰው ራሱ ካዩ ተደብሮ ብቻውን የቆዘመ ሰው ካዩ ያንን የቆዘመ ሰው በመሄድ የተለያየ ጨዋታ በመፍጠር እንዲዝናናና ስለ ሆቴሉ ጥሩ ስሜት እንዲሰማው የሚያደርጉ ሰራተኞች እነሱ ሪሴፕሽኒስት ይባላሉ ማለት ነው በጣም በርካታ አሉ ዶር ኪፐር የሚባል አለ ለምሳሌ አሁን ቤል ቦይ ኦኬ ካናዳ ቤል ሆፕ የሚባል አለ ቤል ሆፕ ኦኬ ቤል ሆፕ ተመሳሳይ ነው ከቤል ቦይ ጋር ተመሳሳይ ነው ግን ቦታው ካናዳ ሲሆን ኦኬ አሜሪካ ውስጥ ቤል ቦይ ሲባል እንዲሁም ደግሞ ካናዳ ውስጥ ቤል ሆፕ ይባላል ቤል ቦይም እየተባለ የሚጠራ ነው ያው እንደተናገርኩት የስራ መደቡ ቦርሳ የሚቀበል በር የሚከፍት ሰራተኞችን ጥሩ መረጃ የሚሰጥ ኦኬ ጥሩ ምግብ ቤት እንደሚገኝ ጥሩ ቡና ቤት እንደሚገኝ ስለ ከተማው በደንብ ጥሩ በመናገር ኦኬ ጥሩ መረጃዎችን በማቀበል የሚሰራ ያ የስራ መደብ ላይ ያለ ሰው ቤል ሆፕ በመባል ይጠራል ማለት ነው ስለዚህ እነዚህን ትርጉሞቹን በሰፊውና በዝርዝር ስለተናገርኩ ከጎኑ ማስታወሻ ወስዳችሁ መጻፍ ትችላላችሁ ማለት ነው ሶ ኤክስፕሬሽንስ ዩዝድ ባይ hotel staffs okay expressions ይሄ ነው በጣም አስፈላጊው ነገር expressions okay expressions expressions used by okay used by hotel staffs okay hotel staff okay and ሐሜቶች አሉ እነዚህ ሐሜቶች ምንድናቸው በደንብ ልብ ብላችሁ አዳምጡ ይሄ ነገር በጣም አስፈላጊ ነው ይሄ ሐሜት ምንድነው በተለያየ ዓለም ክፍል የምትኖሩ ሰዎች የ
አደጉት ሀገራት ውስጥ ያሉ ሰዎች ምን ይላሉ? ለምሳሌ ቤልቦይ ወይም ደግሞ ዶርማን ሆኖ የሚሰራ ከአፍሪካ የመጣ ሰው በአብዛኛው ምን ይሆናል? በራሱ ሀሳብ እዛ የበሩ አካባቢ እየተዘዋወረ በሩ አካባቢ እየጠበቀ ባለበት ሰዓት ምን ይፈጠራል? በራሱ ሀሳብ ይወሰድና በሀሳብ ጭልጥ ብሎ ይሄዳል። ሰዎች ሲጠሩት አይሰማም። ሰዎች መረጃ ለመጠየቅ ሲጠሩት አይሰማም። ስለዚህ በሀሳብ ቶሎ የመወሰድ ነገር አለ። ስለዚህ ኮንሰንትሬሽን ወይም ደግሞ ፎከስ በጣም ያስፈልጋል ማለት ነው። እዛ በሩ ላይ ጥሩ ሱፍ ለብሶ በደንብ ለብሶ ከቆመ የሚያስፈልገው ቋንቋውን ማወቅ ብቻ አይደለም፣ አገላለጹን ማወቅ ብቻ ሳይሆን ኮንሰንትሬሽን ወይም ደግሞ ትኩረት ያስፈልጋል። ማን ነው የገባው? ማን ነው የወጣው? የገባው ሰውዬ እኔን ማናገር ፈልጓል ወይ? የገባው ሰውዬ መረጃ እንድሰጠው ፈልጓል ወይ? የሚለውን ነገር በጣም ትኩረት መስጠት ያስፈልጋል ማለት ነው። በምንም አይነት ተአምር በሀሳብ መወሰድ አያስፈልግም። ይሄ አንዳንድ ቦታ የኛ አሁን የእግር ኳስ ተጫዋቾች ከፍተኛ ችግር ተብሎ የሚወሰደው ይሄ ነው። እግር ኳስ ተጫዋቾች ሜዳ ውስጥ ይገቡና እግር ኳስ ጨዋታ ሲጀመር ሁሉም በራሱ ሀሳብ ስለሚወሰድ ሰውነታቸው ብቻ ነው እግር ኳስ ውስጥ እንጂ እግር ኳስ ሜዳ ውስጥ የሚኖረው አካላቸው፣ አእምሯቸውና መንፈሳቸው በአብዛኛው አእምሯቸው፣ መንፈሳቸው፣ ትኩረታቸው እግር ኳስ ሜዳ ውስጥ ስለማይኖር በቀላሉ አታለው ብዙ ጎል ያገቡባቸዋል እየተባሉ ይተማ። ይሄ ሀሜት በጣም የሚገርም ሀሜት ነው። ስለዚህ ይህንን ክላስ የምትከታተሉ ሰዎች ቋንቋውን ማወቅ ብቻ ሳይሆን ዋናው ነገር ትኩረት ማድረግም እጅግ በጣም አስፈላጊ እንደሆነ ልታሰምሩበት ይገባል ማለት ነው። ፎከስ በጣም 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 አስፈላጊ የሆነ ነገር ነው። ጥናት ስታጠኑ ፎከስ ማድረግ አለባችሁ። ኦኬ፣ ጥናት ስታጠኑ ሀሳባችሁ በተለያየ መልኩ ወደ ተለያየ ቦታ መሄድ የለበትም። ሀሳባችሁ ጓደኞቻችሁ ጋር፣ ሀሳባችሁ ቤታችሁ ጋር፣ ሀሳባችሁ ደግሞ እናታችሁ ጋር፣ አባታችሁ ጋር በፍጹም መሄድ የለበትም። ያንን ስራ እየሰራችሁ እያጠናችሁ ያላችሁት ነገር በጣም አስፈላጊ ስለሆነ ያቺ ሰዓት ካለፈች ደግሞ መልሳችሁ ስለማታገኙት በዛች ሰዓት ጥሩ ነገር ለማድረግ ሀሳብን መግራትና ማስተካከል ያስፈልጋል። ይህ ነው የፀሐይ ብርሃንን ብትወስዱ የፀሐይ ብርሃን በሌንስ ውስጥ ሲያልፍ ማንኛውንም ነገር የማቃጠል ማንኛውንም ነገር የማንደድ ኃይል አለው። ለምን? ያ የፀሐይ ብርሃን ተሰብስቦ በሌንሷ ውስጥ ስላለፈ ብረትን፣ እንጨትን፣ ኦኬ፣ ወረቀትን ማቃጠል የምትፈልጉትን ነገር ማቃጠል። ለምን? ተሰብስቦ ፓወር ስላለው ማለት ነው። እኛ እኮ ተረትም አለን በዚህ ምንድን ነው የሚለው ድር ቢያብር አንበሳ ያስር ይላሉ። ኦኬ፣ ትናንሽ የሆኑ ነገሮች፣ የተበታተኑ ነገሮች፣ ኃይል የላቸውም ተብለው የሚታሰቡ ነገሮች አንድ ላይ ከተሰባሰቡ ፎከስ ከተደረገ እሱ ኃይል ይኖረዋል ማለት ነው። ስለዚህ ቋንቋውን ማወቅ ብቻ አገላለጹን ማወቅ ብቻ ሳይሆን ትኩረት ማድረግ ያስፈልጋል ማለት ነው። ፎከስ ማድረግ ያስፈልጋል ማለት ነው። ለትኩረትና ለፎከስ ደግሞ አንድ ሰው ትኩረት ማድረግ አለብኝ፣ ፎከስ ማድረግ አለብኝ ብሎ ለራሱ ደጋግሞ ከተናገረ ትኩረት ማድረግ የማይችልበት ምንም አይነት ምክንያት የለም። ስራው ተጀምሮ እስከሚያልቅ ጊዜ ድረስ በደንብ በጥሩ ሁኔታ ራሱን አነሳስቶ ትኩረት አድርጎ የሚሰራ ከሆነ አንደኛ ስራውን ይወደዋል፣ ሁለተኛ ደግሞ በሰራተኞች ይመሰገናል፣ ባለቃዎች ይመሰገናል፣ እንዲሁም ደግሞ እዛ አካባቢ የሚሰሩ ሰዎች በጣም አድርገው አፕሪሼት ያደርጉታል፣ እንዲሁም ደግሞ የልፋቱን ጥሩ ጉርሻ ያገኛል ማለት ነው። ኦኬ ሶ ይህን ያህል ካልኳችሁ ወደ ኤክስፕሬሽኖቹ እንግባ። ኦኬ ኤክስፕሬሽንስ ዩዝድ ባይ ሆቴል ስታፍስ። ኦኬ በሆቴል ስታፍ ወይም ሆቴል ውስጥ በሚሰሩ ሰዎች በአብዛኛው የሚዘወተሩ መዘውተር ያለባቸው ኤክስፕሬሽኖች ምንድን ናቸው? ኦኬ ሶ ጉድ ሞርኒንግ፣ ጠዋት ላይ ከሆነ ጉድ ሞርኒንግ። ኦኬ ጉድ ሞርኒንግ፣ ጉድ ሞርኒንግ። ሜይ አይ ሄልፕ ዩ ሰር፣ ሜይ አይ ሄልፕ ዩ ሰር። ኦራይት ጉድ ሞርኒንግ፣ ሜይ አይ ሄልፕ ዩ ሰር። ጠዋት ላይ ከሆነ ጉድ ሞርኒንግ፣ ሜይ አይ ሄልፕ ዩ ሰር ምን ማለት ነው? እንዴት አደሩ፣ እንዴት አደርክ፣ እንዴት አደርሽ፣ የምረዳህ ነገር ይኖር ይሆን፣ የምረዳሽ ነገር ይኖር ይሆን ማለት ነው። ኦኬ ሰር ሲሆን የምረዳህ ነገር ይኖር ይሆን፣ ማም ወይም ደግሞ ማዳም ሲሆን ደግሞ ለሴት ይሆናል ማለት ነው። ኦኬ ሶ ስለነዚህ ግሪቲንግ
መንገዶች በደንብ ተመልክተናል። ወደ ኋላ ያየናቸውንም ቪዲዮዎች ጊዜ ሲኖራችሁ ብትከልሷቸው መልካም ነው የሚሆነው ማለት ነው። Good afternoon. Good afternoon. Good afternoon. Okay, good afternoon. Can I help you, sir? Can I help you? Can I help you, sir? Or madam or ma'am, okay? Madam or ma'am. Okay, good afternoon. Can I help you, sir? Good morning. May I help you, sir? Okay, good evening. Good evening. Good evening. Okay. Good evening. May or can. Okay. ሁለቱንም መጠቀም ይቻላል. May or can I help you? May I help or can I help you, sir? All right. So, expressions used by hotel staff, okay? Good morning. እንዴት አደርክ? May I help you, sir? ልረዳ? ምን ልርዳ? ምን ላግዝ? ማለት ነው. Okay, ምን መረጃ ትፈልጋለህ? So, good afternoon. Can I help you, sir? Can I help you, ma'am? Okay? ከመጀመሪያው ጋር ተመሳሳይ ነው. Good evening. May or can I help you, sir? Okay? በአብዛኛው እኛ ያለመድናቸው ነገሮች ምንድናቸው? አንዳንድ ቋንቋ ላይ የተለያየ አሁንም ሁለተኛ ሀሜት ልንገራችሁ. Good morning, may I help you, sir? ይቺ sir ማለት ጌታዬ፣ አለቃዬ ማለት ነው. Okay, የprofessional ወይም ደግሞ professional የሆነ ሰው ቋንቋውን በዚህ አይነት መልኩ ነው የሚናገረው. Okay? አሁን sir ሲባል አለቃዬ፣ ጌታዬ ሲባል ዝቅ ያለ የሚመስለው ሰው አለ ግን አይደለም. ዝቅ ማለት አይደለም. ኦኬ ከበሬታ በጣም አስፈላጊ ነገር ነው. በተለይ እንግሊዘኛ ቋንቋ የሚናገሩ ሰዎች በጣም እነዚህን ነገሮች ትኩረት ይሰጣሉ. ኦኬ በጣም አስፈላጊ ነገር ነው. ኦኬ ዝቅ ማለት ሁልጊዜ የዝቅታን አያሳይም. ኦኬ ዝቅ ማለት የዝቅታን አያሳይም. ኦኬ ወይም ደግሞ ሪስፔክት ማድረግ በፍጹም ትንሽነትን የሚያሳይ ነገር ስላልሆነ ይሄ በጣም ትኩረት መሰጠት መቻል አለበት. ምክንያቱም አንፕሮፌሽናል በሆነ መልኩ ሰዎች ኮሙኒኬት ሲደረጉ መልሳቸው ብዙን ጊዜ ጥሩ አይሆንም. ኦኬ መልሳቸው ብዙን ጊዜ ስትሬንጅ ይሆናል. ኦኬ መልሳቸው ብዙን ጊዜ በኩስታሪና በቁጣ የተሞላበት ይሆናል. እንደዛ እንዳይሆን ሁሉ ጊዜ ፕሮፌሽናል የሆነውን መንገድ መጠቀም ያስፈልጋል. ኦኬ አንዳንድ የአፍሪካ ተወላጆች በዛ አይነት ሁኔታ ስለሚወስዱት ኦኬ ዝቅታ ስለሚመስላቸው ከበሬታ ማሳየት ሁሉ ጊዜ ዝቅ ማለት እንዳልሆነ ብታሰምሩበት መልካም ነው ማለት ነው. ኦኬ ኦራይት ሶ ዛሬ እየተነጋገርንና እያጠናን ያለነው የእንግሊዘኛ ቋንቋ ክፍል English for hotel staff. ኦኬ በሆቴል ስታፍ ውስጥ ያሉ የስታፍ ሜምበሮች የተወሰኑት ማናቸው? ከተወሰኑት ውስጥ ደግሞ መርጠን አይተናል. ኦኬ ብዙ ልጆች በዚህ ጉዳይ ላይ ክላስ ብትሰጠን ብላችሁ የጻፋችሁልኝ የደወላችሁልኝ እንዲሁም ደግሞ በአካል የነገራችሁኝ አላችሁ. በእርግጠኝነት በተከታታይ የምንመለከታቸው ክላሶች ጥሩ እገዛ ያደርግላችኋል ብዬ ገምታለሁ. የሆቴሉን አትሞስፌር በደንብ አምሯችሁ ውስጥ በመሳል እዛ ውስጥ ደግሞ ገብታችሁ በደንብ ቋንቋውን የምትጠቀሙበት ጥሩ መንገድ ይከፍትላችኋል. ስለዚህ expressionoch allu nezi expressionoch good morning may I help you sir okay so tsfo tsfachu yihin le mastaws memoker betam asfellagi no good afternoon can I help you sir or ma'am good evening may or can I help you sir all right now ye miqetelo board lay demo yeterrefutun inayacho okay all right so What would you like, sir? Okay, what would you like? What would you like, sir? Okay. ምን ፈልገው ነው? አለቃዬ፣ ምን ፈልገው ነው ጌታዬ ማለት ነው. What would you like, sir? Okay.
What can I serve you? What can I serve you? Okay? What can I serve you? Serve. ምን ፈልገው ነው? ምን ላስተናግዶ? Okay? ከኔ ምን ይፈልጋሉ ማለት ነው? ምን ላስተናግዶ? ምን ፈልገው ነው? ምን መረጃ ይፈልጋሉ? እንደ ማለት ነው። Okay? What can I serve you? Okay. What can I do for you? What can I do for you? Okay, so እነሱ ደግሞ የሚያስቀምጧቸው የተለያዩ መንገዶች ይኖራሉ ማለት ነው። Okay, so what would you like, sir? ምን ፈልገው ነው አለቃዬ? What can I serve you? Okay, ምን ልንገሮ? ምን ላቅርብሎ? ምን አይነት መረጃ ይፈልጋሉ? እንደ ማለት ነው። What can I do for you? Okay, ምን ላርግ ለርሶ? Okay, all right, so expressions used by guests. ሌላው ደግሞ ካስተመሮች የሚጠቀሟቸው ኤክስፕሬሽኖች ደግሞ እንመልከት. Expressions used by guests. Okay. Expressions used by guests. Guest ማለት ምን ማለት ነው? ደንበኛ ማለት ነው ወይም ካስተመር ማለት ነው. Okay. Guests ሲሆን ደግሞ ደንበኞች የሚል የብዙ ቁጥር የሚያሳይ ቃል ነው. Okay, so expressions used by guests. I would like to stay in your hotel. Okay, what would you like, sir? ብለን ስንጠይቀው ምን ሊል ይችላል? I would like to stay. Okay, I would like to stay in your hotel. In your hotel. በሆቴል ወይም ደግሞ በሆቴላችሁ ማረፍ ፈልጋለሁ ይላል. I would like to stay in your hotel. በሆቴላችሁ ወይም ደግሞ በሆቴል ማረፍ ፈልጋለሁ. All right. ሌላስ? I want አንዳንዴ ምን ይላሉ? I need ይላሉ. Okay? I want or I need. Okay? Want እና need-ን ቀያይረው ይጠቀሙባችኋል አንድ አይነት ተመሳሳይ የሆነ ትርጓሜ ስላላቸው ነው. Okay? I need a bedroom please. Okay? Bedroom. Okay? Bedroom ማለት ምን ማለት ነው? የአልጋ ክፍል ማለት ነው. Okay? So I need a bedroom please. አልጋ ፈልጌ ነበር. Okay? ክፍል ፈልጌ ነበር ማለት ነው. በርጎ ፈልጌ ነበር ማለት ነው. Okay? All right. Have you got any bedroom for tonight? Have you got any bedroom for tonight? Okay. Have you got any bedroom for tonight? Okay, ሁሉም አልጋዎች አልተያዙም ወይ? Okay, እዚህ ማደር ፈልጌ ነበር. Tonight ማለት ዛሬ ማታ ማለት ነው. ስለዚህ bedroom ይኖራችኋል ወይ ወይም ደግሞ ያልጋ ክፍል ለማታ መቆያ የሚሆን ይኖራችኋል ወይ ማለት ነው. Have you got any bedroom for tonight? Okay? Do you have a room please? Okay. Room አላችሁ? Room ክፍል ማለት ነው. Okay. Bedroom አንድ ላይ ተመሳሳይ አይነት ስሜት አላችሁ. Do you have a room please? Okay. ክፍል አላችሁ? ለማታ የሚሆን ለአንድ ቀን የሚሆን ለሁለት ቀን የሚሆን ሊጨምሩበት ይችላሉ እዚህ ጋር. Okay. Do you have a room please? Could I have some bedrooms please? Okay. Could I have some bedrooms please? ምን ማለት ነው? Could I have some bedrooms please?
ኦኬ፣ የአልጋ ክፍል ትንሽ የአልጋ ክፍሎች አሏችሁ ወይ? ምናልባት ሶስት አራት የአልጋ ክፍል የፈለገ ሰው ሊሆን ይችላል ይህን የሚጠይቅ። ኦኬ ሶ ኩድ አይ ሃቭ ሰም ቤድሩምስ ፕሊዝ። ኦኬ ኦራይት ሶ ኤክስፕሬሽንስ ዩዝድ ባይ ገስትስ አይ ውድ ላይክ ቱ ስቴይ ኢን ዩር ሆቴል። ኦኬ አይ ዋንት ኤ ቤድሩም ፕሊዝ፣ አይ ኒድ ኤ ቤድሩም ፕሊዝ፣ ሃቭ ዩ ጋት ኤኒ ቤድሩም ፎር ቱናይት፣ ዱ ዩ ሃቭ ኤ ሩም ፕሊዝ፣ could I have some bedrooms please? Okay, one ከባድ የሚባለው okay እዚህ ጋር ለምሳሌ hotel stay መቆየት ማለት ነው። I would like to stay in your hotel. Stay hotel. Okay, hotel ወይ እንደ ሆቴላችሁ መቆየት ፈልጌ ነበር። Okay, I want need bedroom please. Okay, ባክ ማለት ነው bedroom ክፍል ያልጋ ክፍል ማለት ነው። ስለዚህ አልጋ መያዝ ፈልጌ ነበር ያልጋ ክፍል ፈልጌ ነበር ማለት ነው። I want a bedroom please. Have you got any bedroom for tonight? Tonight ዛሬ ማታ ማለት ነው። ኦኬ ለዛሬ ማታ የሚሆን ቤድሩም አላችሁ ወይ? ለዛሬ ማታ የሚሆን አልጋ አላችሁ ወይ? ኦኬ do you have a room please? ክፍል አላችሁ ባካችሁ ማለት ነው። ኦኬ የተለያየ ገለባብጣችሁ አዟዙራችሁ ስትመለከቱት ብዙ ትርጉም አለ። ኦኬ አንድ አረፍተ ነገር አንድ ብቻ ትርጉም የለውም። ይሄንን ሁላችሁም ታውቃላችሁ፣ ግን መንፈሱ አጠቃላይ ትርጉሙ ግን do you have a room please ቢል አንድ ካስተመር አንድ ገስት ምን እያለ ነው? ክፍል አላችሁ ሆይ? ያልጋ ክፍል አላችሁ ሆይ? ማረፊያ ክፍል አላችሁ ሆይ ማለት ነው። ኦኬ ሶ ኩድ አይ ሃቭ ሰም ቤድሩምስ ፕሊዝ። ኦኬ ሻንጣ ይዘው ቦርሳ ይዘው ስለሚመጡ በአብዛኛው ምን እየፈለጉ እንደሆነ እዛ ውስጥ የሚሰራ ሰው ወይም ደግሞ እዛ ውስጥ የሚንቀሳቀስ ሰው ያውቃል ማለት ነው። ኦራይት ሶ ኤክስፕሬሽንስ ዩዝድ ባይ receptionist. Okay, receptionist የሚባሉ ግለሰቦች ደግሞ የሚጠቀሟቸውን expressionዎች የሚቀጥለው ቦርድ ላይ ለማየት እንሞክራለን። All right. So expressions expressions used by receptionist. Okay. Expressions used by receptionist. Okay. Expressions used by receptionist. Okay. How long receptionist malet wem demo reception botala yemisaru sawoch man aynet sawoch nacho silk sidawel silk yemimelsu engidoch simatu enezza engidoch betale baun saat demo babzanyaw hotelochi miyazut babzanyaw bedroomachinen emmenmertaw online silhone ኦንላይን በሆቴላቸው አድራሻ መሰረት የቆረጡ ኦንላይን ሰዎችን መታወቂያቸውን በመጠየቅ እንዲሁም ደግሞ ራሳቸው እንግዶቹ መሆናቸውን በማጣራት እነዛ ሰዎች የሚያስፈልጋቸው ወይም ደግሞ የቆረጡትን ክፍል ወይም ደግሞ የመረጡት ክፍልን የሚያጣራ የማጣራት ስራ የሚሰራ እንግዶችን ሰላም የሚል በጥሩ ፈገግታ ሰላም የሚል መረጃዎችን ደግሞ አጠር ባለ መልኩ ብዙ መረጃዎችን የሚያስተላልፍ እሱ ሪሴፕሽኒስት ይባላል። ኦኬ ሆቴል ውስጥ ስትሄዱ ፊት ለፊት የምታዩቸው ሰዎች እነሱ በአብዛኛው ሆቴል ውስጥ ስትገቡ ኦኬ እነሱ ከጠረጴዛ ዙሪያ በኮምፒውተር ጀርባ ሆነው ከኮምፒውተር ጋር በተያያዘ ይሰራሉ። እነሱ ሪሴፕሽኒስት ይባላል። ኦኬ ሶ expressions used by receptionist. How long would you like to stay? How long Would you like to stay? Okay. How long would you like to stay? ምን ማለት ነው? ለምን ያህል ጊዜ ነው የምትቆየው? Okay. How long would you like to stay? ለምን ያህል ጊዜ ነው የምትቆየው? How long are you going to stay? Are you going to stay? Okay. How long are you going to stay? ለምን ያህል ጊዜ ትቆያለህ? ተመሳሳይ ነው ከመጀመሪያው ጋር ትርጉሙ። Okay. መልእክቱ ከመጀመሪያው ጋር ተመሳሳይ ነው። Will you be staying?
staying tqoyalle zi 4 5 kan and samint endezi tqoyalle will you be staying okay how many nights will you be staying how many nights will you be staying okay will you be staying okay how many nights will you be staying ምን ያህል ቀን ምን ያህል ምሽት ታድራለህ okay ምን ያህል ለሊት እዚህ ታሳልፋለህ ማለት ነው ስንት ቀን ታሳልፋለህ እንደ ማለት ነው how many nights okay nights ምሽት ማለት ነው will you be staying what kind of bedrooms do you need or do you want what kind of bedrooms do you need okay what kind of bedrooms do you need or do you want ምን አይነት ቤድሩም ነው የፈለከው ኦኬ ወደድ ያለ ነው ወይስ ደሞ ቅናሽ ሆነ ሁለት አልጋ ያለው ነው ሶስት አልጋ ያለው የቤተሰብ ነው የግል ነው ለአንድ ሰው ነው ለሁለት ሰው ኦኬ what kind of bedrooms do you need የሚል ጥያቄ ሪሰፕሽኒስቷ ልትጠይቅ ወይም ሊጠይቅ ይችላል ኦኬ do you need a room with shower okay hwh do you need a room with shower ያለበት room ነው ወይ የምትፈልገው okay a room with shower የሌለባቸው roomዎች አሉ okay ዋጋ መቀነስ ይፈልጉ አንዳንድ ሰዎች shower የሌለባቸውን roomዎች ይፈልጋሉ so do you need a room with shower okay ብላ ሪሴፕሽኒስቷ ልትጠይቅ ትችላለች expressions used by guests okay expressions used by guests okay expressions used by guests all right I would like to stay for 4 days I would like to stay for 4 days okay for 4 days ለአራት ቀናት መቆየት ፈልጋለሁ ማለት ነው I would like to stay for 4 days I would like to stay for a week I would like to stay for 3 days okay I want to stay for 3 days or nights I want to stay for okay for 3 days or nights okay I want to stay for 3 days or nights 10 days for 2 weeks okay or 10 days most probably 10 days okay 10 days most probably ይላሉ አንዳንዶቹ most probably okay አንዳንዴ ሆቴል ውስጥ ያሉ ገስቶች ሆቴል ውስጥ ያሉ ካስተመሮች ብዙ ጊዜ የላቸውም ባጭሩ ሊመልሱ ይችላል ኦኬ ባጭሩ ሲመልሱ ዲስከሬጅ መሆን ወይም ደግሞ መከፋት አያስፈልግም ንቆይ ነው ንቃይ ነው ብላችሁ እንዳታስቡ ኦኬ እነሱ ጊዜ ስለሌላቸው ነው በፍጹም በእንደዛ አይነት ሁኔታ የሚያስቡ ሰዎች ያው ስሜታቸው ሲጎዳ ይታያል ሶ 10 days ብለው ሊያስቀምጡ ይችላል 1 day only ቶሎ ጉዳዩን ጨርሰው ወደ ሩማቸው ገብተው ቶሎ ስራቸውን ቶሎ እንቅስቃሴያቸውን ማንቀሳቀስ የሚፈልጉ ብዙዎች ስላሉ ባጭሩ ቢመልሱላችሁ ዲስከሬጅ መሆን አያስፈልግም መከፋት አያስፈልግም ኦኬ ዋናዎቹን ደግሜ ዋናዎቹን አይተን የሚቀጥለው ቦርድ ላይ ደግሞ የተረፉትን ተመልክተን እንሰነባበታለን ማለት ነው ኤክስፕሬሽንስ ዩዝድ ባይ ሪሰፕሽኒስት ኦኬ ሃው ሎንግ ውድ ዩ ላይክ ቱ ስቴይ ሃው ሎንግ ውድ ዩ ላይክ ቱ ስቴይ ምን ያህል መቆየት ትፈልጋለህ ምን ያህል መቆየት ትፈልጋለሽ how long are you going to stay ተመሳሳይ ነው will you be staying ትቆያለህ ወይስ ቶሎ ትሄዳለህ እንደማለት ነው will you be staying ትቆያለህ ትቆያለሽ ይቆያሉ እንደማለት ነው how many nights
will you be staying? Okay, how many nights will you be staying? All right, so ምን ያህል ቀን ምን ያህል ምሽት እዚህ አሳልፋለሁ ምን ያህል ምሽት እዚህ ታሳልፊያለሽ ኦኬ ስንት ቀን ታድራለህ እንደማለት ነው ደሞ ወደ አማርኛ በደንብ ሲመጣ ስንት ቀን ታድራለህ 3 4 ቀን 5 ቀን what kind of bedrooms do you need or do you want okay do you need a room with shower do you need a room with shower ተመልክተናቸዋል do you need a room with shower ከሻወር ጋር shower okay ሰውነት የምንታጠብበት ያ ከላይ ውሃው የሚፈሰው ቦንፊት ኦኬ እሱ ሻወር ይባላል expressions used by guests i would like to stay for 4 days okay how long would you like to stay ብላችሁ ስትጠይቁት ምን ሊል ይችላል i would like to stay for 4 days አራት ቀናት ነው የምቆየው okay i want to stay for 3 days or 3 nights okay how long would you like to stay 10 days most probably okay 10 ቀናት ከዚህ አልቆይም most probably 10 days ኦኬ የተረፉትን የሚቀጥለው ላይ እናያቸው ኦኬ አይ ሜይ ስቴይ ፎር 2 ዊክስ ኦኬ አይ ሜይ ስቴይ ፎር 2 ዊክስ ኦኬ አይ ሜይ ስቴይ ፎር 2 ዊክስ ኦልራይት ፎር 4 ናይትስ ቲል መንዴ ኦኬ for four nights okay for 4 nights till monday okay for 4 nights till monday a single room if possible a single room if possible Okay, if possible. I want two double bedrooms. I want two double bedrooms. Double bedrooms. Okay, bedrooms. All right. I want two double bedrooms. All right. ምን ማለት ነው እነዚህ? I may stay for 2 weeks. ለሁለት ሳምንታት ቆያለሁ እሺ for 4 nights till Monday. እስከ ሰኞ ድረስ አራት ቀን አድራለሁ እሺ a single room if possible. single room ብቻ ነው የምፈልገው shower የሌለበት አንድ ሰው ብቻ የሚያስተኛ ተኝቼው ልቅ ብቻ ነው የምፈልገው okay all right I want two double bedrooms okay double bedrooms ሁለት double bedroomዎች ፈልጋለሁ ሌላ ሰዎችም አለበት ማለት ነው all right እስቲ conversation እንመልከት conversation conversation okay conversation all right so between guest and receptionist ይባል እንጂ ሁሉም okay ሁሉም ሆቴል ውስጥ ያሉ ስታፎች ይጠቀሙበታል ንግግሩን okay so good morning Okay, good morning sir, good morning ma'am, okay, receptionist, good morning, ጠዋት ላይ ነው የመጡት ጠዋት ላይ ነው የመጣችሁ ማለት ነው good morning, may I help you, okay, guest, Yeah. ይላሉ አንዳንዶቹ. Yeah. Yeah. Have you got a room please? Okay. Have you got a room? Okay. ክፍል አላችሁ? ያልተያዘ? ያላለቀ እስካሁን? Have you got a room? Yes, we have. አዎ አለን ማለት ነው. Yes, we have. How long would you like to stay? How long would you like to stay? Would you like to stay? Okay, how long would you like to stay? All right, guest. ምን ያህል ቀን ነው የሚቆዩት? Okay, ምን ያህል ቀን ነው የሚቆዩት? ምን ያህል
I want to stay for 4 nights. I want to stay for 4 nights. Okay? I want to stay for 3 nights. I want to stay for 2 nights, okay? All right, so receptionist. And what kind of room do you need? What kind of room do you need? Okay, do you need? Okay, what kind of room do you need? All right, so guest, I need a single room. Okay, I need a single room with a bath. Okay, and then the bath shower adergaw yemiwsdu allo. Okay, so conversation on and inedgamo. Good morning, may I help you? Okay, ndet adderu Millerdow. Yeah, have you got a room? Kifilallachu? Yes, we have. Aw allen. How long would you like to stay? Mani hal kanno meqoyet mifelugut, okay? Lemani hal mishit iqoyallu? Ways, ndet no qoyita nda maletnu. I want to stay for 4 nights, okay? Arat kan adrallu. And what kind of room do you like? Ish arat kan kaderu? Mani aynet kifil no mifelugut, okay? So, yihin gize sawyew shower ni akkatetal. Okay, so I need a single room with a bath. Okay, ihenin practice marek tichilallachu. Exercise. Okay, exercise. Comment to lie. Please write to customer expressions. To customer expressions and to expressions used by receptionist. Okay, expressions used by receptionist. Okay, or any hotel staff. Okay, comment to lie. Who let customer expressions? Okay, guest bilachu lemsale guest wem demo customer bilachu who let expression and yum demo receptionist. ብላችሁ ደግሞ ሁለት ኤክስፕሬሽን ኮሜንቱ ላይ ብትጽፉልኝ መጥቼ አየዋለሁ ምን ያህል እንደተረዳችሁት ገምታለሁ እዚህ ቪዲዮ ውስጥ ካሉት መጠቀም ትችላላችሁ እንዲሁም ደግሞ በጣም እያጠናችሁና ብዙ ነገር እያነበባችሁ እንዳላችሁ ያላችሁ ልጆች ስለማቅ ደግሞ እናንተ ደግሞ ከተለያዩ ምንጮች ከተለያዩ መጽሐፎች ያነበባችኋቸውን ልትጽፉ ትችላላችሁ ነው መጥቼ ቼክ አረጋዋለሁ በደንብ ጻፉ በሚነበብ መልኩ ሌሎች ደግሞ እናንተ የጻፋችሁትንም በማንበብ ይማራሉ የተወሰነች አነስተኛ ዕውቀት የሚያገኙበት መንገድም ይፈጠራል ማለት ነው እንግዲህ የዛሬውን ክላስ እዚሁ አበቃለሁ ይሄንን ክላስ ሪኩዌስት ያረጋችሁ ልጆች ያላችሁ በደንብ ደጋግማችሁ ተመልከቱ ሪኩዌስት ካደረጋችሁ ከተመለከታችሁ በኋላ ግልጽ ያልሆነ ነገር ጻፉልኝ ኮሜንቱ ላይ ኔክስት ክላስ ላይ ስመጣ እነዛን የበለጠ አብራርቼ ግልጽ አድርጌ ይዤላችሁ መመጣ ይሆናል ኔክስት ክላስም ተመሳሳይ በሆነ መልኩ ስለ ሆቴል ስታፍ ኢንቫይሮንመንት እዛ ውስጥ የሚጠቀሙ የተለያዩ ሰዎች የሚጠቀሟቸውን አገላለጾች ደግመን ደጋግመን ለማየት እንሞክራለን በዛ አይነት መልኩ አገላለጾቹን ሰፋ አድርገን የምናጠና ይሆናል ማለት ነው ስለዚህ ትኩረት ማድረግ ሁሉ ጊዜ ተለማመዱ ኦኬ ትኩረት ማድረግ ሁሉ ጊዜ ተለማመዱ ፎከስ ማድረግ ሁሉ ጊዜ ተለማመድ በልምምድ የሚመጣ ነገር ነው ኦኬ ፎከስ ማድረግ በልምምድ የሚመጣ ነገር ስለሆነ ኦኬ በር ላይ ሰው አንድ ቆሞ በር ላይ የተንቀሳቀሰ ያለ ሰው ሰላም ሲለው የማያይበት አጋጣሚ ስላለ ሶ ለርን ቱ ፎከስ ኦል ዘ ታይም ኦኬ ትኩረት ማድረግ በጣም አስፈላጊ ስለሆነ ማለት ነው አንበሳን አንበሳ ያደረገው ብቸኛው ነገር ትኩረት ማድረጉ ነው ኦኬ ትኩረት ማድረጉ ነው ትኩረት አድርጎ አድፍጦ የሆነች ቦታ ይጠብቃል የሆነች ሌላ የዱር እንስሳ ስትመጣ ተወርውሮ ያድናታል ኦኬ ሶ አንበሳን አንበሳ ያደረገው ብቸኛው ነገር ትኩረቱ ነው ፎከሱ ነው ጉልበቱ ብቻ አይደለም ኦኬ ሶ በጣም ወዳችኋለሁ ይሄንን ክላስ ስለተከታተላችሁ ፎከስ በማድረግ ተለማመዱ ፎከስ የምታደርጉባቸውን በጣም በርካታ ቴክኒኮች ደግሞ ወደፊት
እናያለን። የናንቱ አብርሃም ከኤኬ ቲዩብ ነኝ። ይህንን ክላስ ከተመለከታችሁ በኋላ ላይክ ማድረግ ሼር ማድረግ ለማዳችሁ ይሁን ለሌሎች እንዲደርስ። ከዛ በተረፈ ቸሩ እግዚአብሔር እንዲጠብቀን እናንተም ጸልዩን የምጸልያለሁ። ጌታ እግዚአብሔር ሆይ ባክ ጠብቀን እንበለው። ከዛ በተረፈ በሚቀጥለው ክላስ ከመገኛችሁ ድረስ መልካም ቀን መልካም ምሽት መልካም ማለዳ ይሁንላችሁ። ቻ። ኦኬ አዳዲስ የሆናችሁ ልጆች የተለያዩ ጥያቄዎች ትጠይቁኛላችሁ። ከነዛ ጥያቄዎች መካከል አንዱ እንዴት ነው ተከታታይ የሆኑ ትምህርቶችን እናገኘው? ከዚህ በፊት የተማራችኋቸው ወይም ደግሞ ከዚህ በፊት ያያችኋቸውን የተለያዩ ትምህርቶች ማግኘት ምን ይችላልበትን ሁኔታ ነገርን አሳየን ያላችሁ በጣም ብዙ ሰዎች አላችሁ። ስለዚህ እኔ አሁን ቀለል ባለ መልኩ ተከታታይ ትምህርቶቹን የምታገኙበትን መንገድ አሳያችኋለሁ ማለት ነው። ለክኛ ከዚህ ትምርቶችን سنለቅ ወይም ደግሞ ቪዲዮዎችን سنለቅ ይሄ ቪዲዮ ነው ለምሳሌ ተመልከቱ። እዚህ ጋር በቀስት የምትመለከቱት ይሄ እንግሊዘኛ በአማርኛ መማር asking and telling time ለከ ቪዲዮ ይመጣል። ይሄንን ቪዲዮ ክሊክ ታረጋላችሁ። ክሊክ ስታደርጉ ራሱ ትምርቱ ይመጣል። ለክ ትምርቱን ተምራችሁ ስትጨርሱ መጨረሻ ሄዳችሁ ከዛ ቪዲዮውን ወደ ላይ ቀስ ያላችሁ ታወጡታላችሁ። ከዛ ቪዲዮውን ወደ ላይ ቀስ ያላችሁ የምታወጡት የቪዲዮውን ዲስክሪፕሽን ለማግኘት ነው። ይሄ የቪዲዮ ዲስክሪፕሽን እዚህ ጋር በቀስት የምትመለከቷት እቺ ሾው ሞር የምትለዋ ቦታ ውስጥ በተለያዩ ሊንኮች ተደራጅቶ የሚቀመጥ ነው የሚሆነው የቪዲዮ ዲስክሪፕሽን ማለት ነው። እሱን ክሊክ ታረጋላችሁ። ክሊክ ስታደርጉ እዚህ ጋር የምትመለከቱት ይሄ የቪዲዮ ዲስክሪፕሽን ይባላል። እዚህ የቪዲዮ ዲስክሪፕሽን ውስጥ ነው እንግዲህ ተከታታይ ትምህርቶች ተደራጅተው የሚቀመጡት ማለት ነው። ለምሳሌ ይሄ እዚህ ጋር የምትመለከቱት ከላይ በቀስት በቀይ ቀስት ይሄ የFacebook page ነው። ይሄንን የFacebook page ክሊክ ስታደርጉ በቀጥታ የAKTube page ላይ ይወስዳችኋል። ያንን page ፎሎ በማድረግ ከዛም የሚለቀቁ የተለያዩ ማስታወቂያዎች ካሉ እነሱን መከታተል ትችላላችሁ። ይሄኛው ደግሞ የመጀመሪያው job questions and answers የሚል ሁለት ቪዲዮዎች አሉ። እነሱን ቪዲዮዎች ማየት ከፈለጋችሁ ይሄን ክሊክ ታረጋላችሁ። ክሊክ ስታደርጉ በቀጥታ ይሄው እነዚህን ሁለት ቪዲዮዎች ጋር ይወስዳችኋል ማለት ነው። እንደገና ወደ ኋላ እንመለሳለን። ወደ ኋላ ተመልሰን የቪዲዮ ዲስክሪፕሽን ጋር ተመልሰን እንሄዳለን። የቪዲዮ ዲስክሪፕሽን ጋር ተመልሶ ለመሄድ በቀጥታ ምንድነው የምታደርጉት እቺ ሾው ሞር የምትለዋን እሷን ክሊክ ታረጋላችሁ በቀስት ማመልክትበትን። ከዛ እዚህ ጋር አንደኛ job interview questions and answers, ሁለተኛ business english, ሶስተኛ customer expressions, አራተኛ learn english through amharic የሚለውን አጠቃላይ ሁሉንም ትምህርቶች ማግኘት ከፈለጋችሁ ይሄንን ክሊክ ታረጋላችሁ። ክሊክ ስታደርጉ የት ጋር ነው የምትሄዱት? የተደራጁት ትምህርቶች ጋር አንደኛ ሁለተኛ ሶስተኛ አራተኛ ያለ አምስተኛ ስድስተኛ ያለ ቀጥታ ወደ ታች ይወላችሁ። ስክሮል ስታደርጉ እዚህ ጋር በስተቀኝ በኩል ስክሮል የሚሆነውን ክፍል ተመልከቱ። ሁሉንም በቅደም ተከተል መከታተል ትችላላችሁ ማለት ነው። even ይሄው ራሱ ትምህርት እዚህ ጋር asking and telling time የሚለውን እዛው ውስጥ ከትቻለሁ ማለት ነው። ቀላል ቀላል የሆኑ ክፍሎች ካሉ እነሱን እየዘለላችሁ መከታተል የምትፈልጉትን ነገር መከታተል ትችላላችሁ ማለት ነው። ስለዚህ የቪዲዮ ዲስክሪፕሽን ምን ማለት ወይም ደግሞ የቱ እንደሆነ ካወቃችሁ የቪዲዮ ዲስክሪፕሽን አንድ ለመድገም ያህል እዚህ ጋር ሾው ሞር የሚለው ይቺ ቀስት የቪዲዮ ዲስክሪፕሽን ናት። ይቺ በቀስት የምትመለከቷት እሷን ክሊክ ታረጋላችሁ። ከዛ እዚህ ጋር job interview question and answer እዚህ ጋር በቀስት የምትመለከቱት እሱን ክሊክ ስታደርጉ ወደዛ ቪዲዮ ይወስዳችኋል። business english የሚለውን ይሄንን ክሊክ ስታደርጉ ወደ business english ወደ በቢዝነስ እንግሊሽ ርዕስ ስር የተዘጋጁ ትምህርቶች ጋር ወደዚያ ይወስዳችኋል። customer expression የሚለውን ደግሞ እሱን ክሊክ ስታደርጉ ወደዛው ወደ customer expression ስር የተዘጋጁ ትምህርቶች ጋር ይወስዳችኋል። ሁሉንም ደግሞ ካገኛችሁ ይሄንን ክሊክ ታደርጋላችሁ ማለት ነው። እንግዲህ ተከታታይ ትምህርቶቹን ለማግኘት ዋናው መንገድ ቪዲዮ ዲስክሪፕሽን ውስጥ መግባት ነው። የቪዲዮ ዲስክሪፕሽኑን ካወቃችሁ በዛ መልኩ ተከታታይ ትምህርቶቹን ማግኘት ትችላላችሁ። ከዛ በተረፈ ከ
ተከታታይ ትምህርቶቹን በላፕቶፕና በኮምፒውተር የምትከታተሉ ይህን ይመስላል። በስልክ ለምትከታተሉ ደግሞ ከዚህ ትምህርት ቀጥሎ እንዴት አድርጋችሁ በስልክ የቪዲዮ ዲስክሪፕሽንን እንደምታገኙ ቀጥዬ አሳያችኋለሁ። ኦኬ፣ እንግዲህ በስልክ ለምትከታተሉ ደግሞ የቪዲዮውን ዲስክሪፕሽን እንዴት አድርጋችሁ እንደምታገኙ አሳያችኋለሁ። ይሄ ኤኬቲዩብ ነው። ማንኛውም ቪዲዮ ከእንግዲህ ወዲያ ፖስት ማድረጋቸው ቪዲዮዎች ሲመጡ ሁሉንም በቅደም ተከተል ከመጀመሪያው ጀምሮ አሁን ድረስ ያሉትን መከታተል የምትችሉበትን መንገድ አሳያችኋለሁ ማለት ነው። አሁን ለምሳሌ በዚህ አንድ ቪዲዮ እንመልከት። ይሄን helping verbs የሚለውን ቪዲዮ እሱን ክሊክ ታደርጋላችሁ። እሱን ነካ ስታደርጉ ምንድነው የሚመጣው? ነካ ስታደርጉ ይውላችሁ በቀጥታ ቪዲዮ ይመጣል፣ ትምህርቱ ይመጣል ማለት ነው። ልክ ትምህርቱ ሲመጣ ከትምህርቱ በታች ይውላችሁ helping verb የምትለዋለች። በhelping verb ፊት ለፊት ይውላችሁ በቀይ ቀስት ማመለክታት ይች ወደ ታች እምታመለክቷ በቀይ ቀስት እያመለከትኩ ያለሁት ቦታ ላይ ሄዳችሁ ክሊክ ታረጋላችሁ። ይውላችሁ ከሄዳችሁ እዚች ጋር በቀይ ቀስት የተመለከተበት ጋር ክሊክ ታረጋላችሁ። ክሊክ ስታደርጉ ይውላችሁ ወደ ታች አጠቃላይ የቪዲዮ ዝርዝር መጣ ማለት ነው። ቀጥታ ወደ ላይ አሁን ስታወጡት የቪዲዮ ዝርዝር ምን ይሆናል? ይውላችሁ ይሄ እዚህ ጋር የፌስቡክ ፔጅ ነው በቀስት ማመለክተው፣ በቀይ ቀስት የሚመለከተው። ከዛ ቀጥሎ የጆብ ኢንተርቪው question and answer ስራ ለመቀጠር ስትፈልጉ ስራ ከመቀጠራችሁ በፊት ምን ማድረግ እንዳለባችሁ የሚያሳየውን ቪዲዮ እዚህ ጋር ታገኛላችሁ። ከዛ ቀጥሎ የቢዝነስ እንግሊሽ የሚለውን ደግሞ የቢዝነስ እንግሊሽ ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ከዛ በመቀጠል ደግሞ የካስተመር ኤክስፕሬሽንስ የሚለውን ተከታታይ ትምህርቶች እዚህ ጋር ታገኛላችሁ። ሁሉንም ትምህርቶች learn english through amharic በሚለው ከመጀመሪያው እስከ አሁን ድረስ የተማርናቸውን ሁሉንም ትምህርቶች በዚች ጋር ታገኛላችሁ ማለት ነው። አያችሁ ይሄ ቀስቱ? ይሄንን ቀስት ክሊክ ታረጋላችሁ። ተመልከቱ፣ ላሳያችሁ። ክሊክ ሳደርግ አጠቃላይ ትምህርቶች መጡ ማለት ነው። አያችሁ ከመጀመሪያው ጀምሮ ይኸውላችሁ፣ ስክሮል ያደረጋችሁ ወደ ታች ስክሮል ያደረጋችሁ ታች ድረስ ማየት ትችላላችሁ ማለት ነው። ስለዚህ ይሄ በስልክ ለምትከታተሉት የሚሆን ነው ማለት ነው። አንድ ጊዜ ለመድገም ያህል ተከታተሉኝ እንደገና በደንብ ግልጽ እንዲሆን። ይሄ ቪዲዮ አሁን ቀጥዬ ፖስት ማድረገው ወይም ደግሞ እዚህኛው ቪዲዮ ላይ ዲስክሪፕሽኑ ስላለ ይሄንን ክሊክ ታደርጋላችሁ። ክሊክ ስታደርጉ ትምህርቱ ይመጣል። ትምህርቱ ከመጣ በኋላ ይውላችሁ ይሄንን ፕሌይ ስታደርጉ ራስ ትምህርቱ ነው የሚመጣው። ከዚህ እዚህ ጋር በቀይ ቀስት ማመለክታት ቦታ ጋር ሄዳችሁ በጣታችሁ ክሊክ ታረጋላችሁ። ይሄው ዲስክሪፕሽኑ ወደ ታች መጣ። ከዛ ወደ ላይ ስክሮል ታረጋላችሁ። ስክሮል ስታደርጉ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ። አንደኛ ጆብ ኢንተርቪው questions and answers የሚለውን ቪዲዮ ለማግኘት እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታረጋላችሁ። ቢዝነስ እንግሊሽ የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታረጋላችሁ። customer expressions የሚለውን ለማግኘት አሁንም እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታረጋላችሁ። ሁሉንም ለማግኘት ደግሞ እዚህ ጋር በቀይ ቀስት ማመለክትበትን ክሊክ ታረጋላችሁ ማለት ነው። እንግዲህ እነዚህን ተከታታይ ትምህርቶች ለማግኘት ይህንን ይመስላል ማለት ነው። ይህንን ትምህርት ከተከታተላችሁ በኋላ ለሌሎች እንዲደርስ ሼር ማድረግ እንዲሁም ደግሞ ቪዲዮዎቹን ላይክ ማድረግ አትዘንጉ። ከዛ በተረፈ በምትጠይቋቸው ጥያቄዎች ካሉ ጥያቄዎቹን ጻፉልኝ፣ መጥቼ አነባችኋለሁ። በሚቀጥለው ትምህርት እስከምንገናኝ ድረስ ቻው።